አርእስተ ዜና የሰንደቅ ዓላማ ቀን የፊታችን ሰኞ ጥቅምት 5 ቀን 2016 እንደሚከበር የህዝብ ተወካዮች ምክር ቤት አስታውቋል። በአፋር ክልል ሰመራ ከተማ ለሶስት ተከታታይ ቀናት ሲሰጥ የነበረው የሀገራዊ ምክክር ስልጠና ዛሬ ተጠናቀቀ። ሰላም ከአፋር ቲቪ ለሰዓቱ ያዝናቸው ዜናዎች ይዘን ቀርበናል። ከዜናው ጋር አብራችሁ ቆይታ ማድረገው እኔ ሳአድ አብደላ ነኝ። እስከ ዜናው ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ዝርዝር ዜና የሰንደቅ ዓላማ ቀን የፊታችን ሰኞ ጥቅምት 5 2016 እንደሚከበር የህዝብ ተወካዮች ምክር ቤት አስታውቋል። መሐመዱ ሊሳ ተጨማሪ ዘገባ። የሰንደቅ ዓላማ ቀን የፊታችን ሰኞ ጥቅምት 5 2016 ዓመተ ምህረት እንደሚከበር የህዝብ ተወካዮች ምክር ቤት አስታወቀ። ቀኑ የሰንደቅ ዓላማችን ከፍታ ለህብረ ብሔራዊ አንድነታችንና ለሉዓላዊነታችን ዋስትና ነው በሚል መሪ ሐሳብ ለ16ኛ ጊዜ ነው የሚከበረው። ሀገራዊ ወቅታዊ ሁኔታን በአዋጀ መልኩ ከሰንደቅ ዓላማ መርሆች ጋር ተገናዝቦ ሀገራዊ ሪፎርሙን በሚያስቀጥሉ ውይይቶች ታጅቦ በህዝብ ተወካዮች ምክር ቤት መሪነት በመላው ሀገሪቱ እንደሚከበርም ተጠቁሟል። የበዓሉ መከበር ለህብረ ብሔራዊ አንድነትና ለሉዓላዊነት መጠናከርና መነቃቃትን ለመፍጠር ትልቅ ትርጉም እንደሚኖረው ተጠቅሷል። ለሀገር ክብርና ጥቅም ሁላችንም የበኩላችንን ለመወጣት በሰንደቅ ዓላማ ፊት ዳግም ቃላችንን የምናድስበት ዕለት ይሆናል ነው ያለው ምክር ቤቱ። በዓሉ በፌዴራል የመንግስት ተቋማት፣ በክልሎችና በሁለቱም ከተማ መስተዳድሮች፣ በመከላከያ ሰራዊት ካምፖች እንዲሁም በኤምባሲዎች፣ በኢትዮጵያ ሚኒሲዮኖች በተመሳሳይ ሰዓት ከረፋዱ 4:30 ላይ በደማቅ ሁኔታ እንደሚከበርም ተገልጿል። በአፋር ክልል ሰመራ ከተማ ለሶስት ተከታታይ ቀናት ሲሰጥ የነበረው የሀገራዊ ምክክር ስልጠና ዛሬ ተጠናቋል። ሪሃን አብደላ እንደሚከተለው ታቀርባለች። በአፋር ክልል ሰመራ ከመስከረም 30 ጀምሮ ለሶስት ቀናት ሲሰጥ የነበረው የሀገራዊ ምክክር የተባባሪ አካላት ስልጠና በዛሬው ዕለት ተጠናቋል። በስልጠናው ማጠናቀቂያ መድረክ ላይ ንግግር ያደረጉት የሀገራዊ ምክክሩ ኮሚሽን ኮሚሽነር አቶ ሙሉጌታ አጎ እንደተናገሩት በሀገራዊ መግባባት ውስጥ ሰፊ የሆነ የሀሳብ ልዩነት በመኖሩ ለመፍታትና በሀገር ጉዳይ መተማመንን ለማምጣት ታሳቢ ያደረገ ጉዳይ መሆኑን ተናግረዋል። በሀገራችን ውስጥ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ያለመግባባትን ያሳምኑ ይመስላለን። እነዚህ ሰፋፊ በሆኑ ሀገራዊ ምክክሮች እንፈታቸዋለን፣ መተማመንን መስማማትን ይመጣል በሚል ታሳቢ ነው እና ስለዚህ የትኞቹ ነገሮች ናቸው በእኛ ሀገር ውስጥ ችግር እየፈጠሩ ያሉት? ለእነዚህ ችግሮች ደግሞ መንስኤ ሊሆን የሚችለው ምንድን ነው? ከዚህ በኋላ ደግሞ ምን መፍትሄ ሊሆን ይገባል የሚለውን በተመለከተ አጀንዳውን የሚሰጡ እናንተ ስለሆናችሁ በዚህ ደረጃ ላይ አጀንዳ የሚሰጡ ሰዎችን እንድትመለምሉ ከአባላ ወረዳ የተገኙት ሰልጣኝ ኢብራሂም አሊ በሰጡት አስተያየት በስልጠናውም በየወረዳው በመሄድ ህዝቡ ላይ ምን መስራት እንዳለብንና ዲሞክራሲያዊ ፋይዳው ምን እንደሆነ ተረድተናል ሲሉም ገልጸዋል። የሀገራዊ ምክክር ኮሚሽን ስልጠናው በጣም አበረታችና ያሉት ችግሮቹን ሊያስቀራ የሚችል ለሰላም ብቸኛ መፍትሄ የሆነ ምክክር ኮሚሽን እንደሆነ ተረድተናል። ስለዚህ ኮሚሽኑ ከተቋቋመበት ጊዜ ጀምሮ በ2004 እስካሁን ድረስ ባለው በአራት ክልሎች እና በአንድ ከተማ መስተዳደር ዙሪያ እየተሰራ የነበሩ ስራዎችን በግልጽ ተረድተናል። ስለዚህ ከአሁን በኋላም ግራውንድ ላይ በየወረዳው ወርደን ምን መስራት እንዳለብንና የኮሚሽኑ ኃላፊነትም እስካሁን ድረስ የተሰሩ ነገሮች በዲሞክራሲያዊ ፋይዳው ምን እንደሆነ ለማርዳት ችለናል ማለት ነው። ከአርጎባ የተገኙት ሰልጣኝ ወይዘሮ ሳሊሃ አህመድ እንደተናገሩት የሀገራዊ ጉዳይ በመሆኑ ሁላችንም በጋራ ተረባርበንና በመናበብ ችግሮቻችንን የምንፈታበት ዘዴ መሆኑን ተረድተናል ሲሉ አስተያየት ሰጥተዋል። አንድ ላይ ሁላችንም ሆነን ይሄ ሀገራዊ ጉዳይ ስለሆነ ይሄ አሁን ከፖለቲካ ገለል ያለ ገለልተኛ መሆኑን ተረድተን ይሄ ኮሚሽነሮቹ እነዚህ የተዋቀሩት 11 ኮሚሽኖች እንደምናውቀው ወይ ደግሞ እንደተረዳ ነው የህግ አካል ናቸው። ስለዚህ ከመንግስት ነጻ ሆነን በነጻ ሐሳባችን ሼር አድርገን አለመግባባቶቹን ከመንግስት ጫና ነጻ ሆነን በራሳችን ሐሳባችን ተናግረን ወይ ደግሞ ችግሮቻችንን ለመፍታት የምንረዳበት ዘዴ መሆኑን ነው የተረዳ ነው ማለት ነው። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አይሮሪት መሐመድ በበኩላቸው እንደገለጹት ስልጠናው ውጤታማ መሆኑን ገልጸው በስልጠናው ላይ የተገኙት ተባባሪ አካላት በየወረዳው በመሄድ ተሳታፊዎችን በፍትሐዊነት እንዲመርጡ መልእክታቸውን አስተላልፈው ለዚህ ስራ ሰፊ የሆነ ድጋፍ በማስፈለጉ ተባባሪ አካላት ድጋፋቸው እንዳይለየን ሲሉም
ጠይቀዋል። ኮሚሽነሩ አክለውም የሀገራዊ ምክክር ኮሚሽን አላማውን አብራርተው ክልሉ ላይ ባለው የባህል ሁኔታ ግጭት የሚፈታበት መንገድ የመደማመጥ ባህልን በማስፋት ችግሮቻቸውን ሲፈቱ እንደኖሩ ገልጸው ይሄም እንደ አንድ ተሞክሮ ሊወሰድ እንደሚገባ ገልጸዋል። የትልቁ የሀገራዊ ምክክር ኮሚሽን አላማው ያሉን ልዩነቶች፣ አለመግባባቶች፣ የሀሳብ ልዩነቶች በመግባባት በውይይት መፍታት አለብን። ዘላቂ ሰላም ለማምጣት ችግሮቻችንን በዘላቂ ሁኔታ ለመፍታት መግባባትን ለመፍጠር የውይይት ባህልን ማዳበር አለብን። የውይይት ባህልን መገንባት አለብን። እንግዲህ ይሄ ባህል ደግሞ በተለያዩ የሀገራችን ሁኔታም ባህላዊ እሴት ነው። ውይይት ማድረግ በተለይ እኛ እዚህ በቆይታችን በአፋር ክልል የተገነዘብነው ሁኔታ ቢኖር ምንድን ነው? ይሄ የውይይት ባህል ባህላዊ የግጭት መፍቻ መንገዶች ላይ አንዱ ባህል ነው። የመደማመጥ ባህል እንዳለ ብዙ ችግሮቻቸውን በዚህ ባህላዊ በሆነ መንገድ ሲፈቱ መቆየታቸውን ተገንዝበናል። እዚህ ይሄም በሀገራዊ ምክክር ኮሚሽኑም እነዚህ ባህላዊ እሴቶችን እንድንጠቀም በአዋጁም ስለሚያዝ ለእኛ ትልቅ ግብዓት ነው የሚሆነው። በመጨረሻም ለዚህ መድረክ መሳካት አስተዋጽኦ ላበረከቱ አካላት ምስጋናቸውን አስተላልፈዋል። በመጨረሻም ለዚህ ስራ መሳካት የበኩላቸውን አስተዋጽኦ ያደረጉ አካላትን ማመስገን እፈልጋለሁ። በዚህም የክልሉ መስተዳድር፣ የሰመራ ዩኒቨርሲቲ እንዲሁም የሰመራ ዩኒቨርሲቲ መምህራን፣ አሰልጣኞች፣ የኮሚሽኑ ሰራተኞች እንዲሁም የፋይናንስ ቢሮ ይህንን አዳራሽ እንድንጠቀምበት ስላደረገን ከልቤ መነጨ ምስጋናዬን አቀርባለሁ። ኢዱካንስ የተባለ ግብረሰናይ ድርጅት ለአፋር ክልል ትምህርት ቢሮ 1.2 ሚሊዮን ብር የሚያወጣ በጦርነት ለተጎዱ ትምህርት ቤቶች የሚውል የአይነት ድጋፍ አደረገ። መሐመድ ኡሊሳ እንደሚከተል ያቀርብልናል። ኢዱካንስ የተባለ ግብረሰናይ ድርጅት ለአፋር ክልል ትምህርት ቢሮ 1.2 ሚሊዮን ብር የሚያወጣ በጦርነቱ ለተጎዱ ትምህርት ቤቶች የሚውል የአይነት ድጋፍ አደረገ። ኢዱካንስ ከአጋር ድርጅቶች ባገኘው ድጋፍ በአፋር ክልል በጦርነቱ ጉዳት ለደረሰባቸው ሁለት ዞኖች የሚገኙ 8 ትምህርት ቤቶች የሚውል ሚኒ ሚዲያ ግብአትና 33 ለሚሆኑ አካል ጉዳተኛ ተማሪዎች የዊልቸር እንዲሁም የክራንች ድጋፍን በውስጡ ያካተተ 1.2 ሚሊዮን ብር የሚያወጣ ድጋፍ ለክልሉ ትምህርት ቢሮ አስረክቧል። ድጋፉን ያስረከቡት በኢዱካንስ ፋውንዴሽን የትምህርት ፕሮግራም አስተባባሪ አቶ ሙሉጌታ ዳዲ ድጋፉን በተመለከተ እንደተናገሩት ኢዱካንስ በአፋር ክልል በትምህርት መስክ በርካታ ተግባራትን እያከናወነ መሆኑን ገልጸው በዚህም በጦርነቱ ለተጎዱ ትምህርት ቤቶች ለሚኒ ሚዲያ አገልግሎት የሚውሉ መሳሪያዎችና የአካል ጉዳት ላለባቸው ተማሪዎች ሊደግፉ የሚችሉ የዊልቸር እንዲሁም የክራንች ድጋፍ ማድረጋቸውን ገልጸው ድጋፉን በቀጣይነት እንደሚጠናከርም ተናግረዋል። ዛሬ ያደረግነው ድጋፍ ከዩኒሴፍ ጋር አብረን በምንሰራው የተገኘ የገንዘብ ድጋፍ ስራ ነው። በአጠቃላይ ወደ ለ8 ትምህርት ቤቶች ሚኒ ሚዲያ የሚበቃ ሁሉንም ማቴሪያሎች የያዘ እንደ ሚክሰር፣ ስፒከሮችን በአጠቃላይ ትምህርት ቤቶቹ ሊጠቀሙባቸው የሚችሉ ነገር አለ። በተጨማሪም ትምህርት ቤቶቹ ሊጠቀሙበት የሚችሉ በተለይ በእረፍት ሰዓታቸው ሊያዳምጧቸው የሚችሉ ጀንደር ላይና ላይፍ ስኪል ላይ የሚያጠነጥኑ ወደ 43 የሚጠጉ ሌሰኖች የያዘ በፍላሽ የተቀዳ ማቴሪያል አለው። ከዚህም በተጨማሪ ደግሞ ለአካል ጉዳተኛ ለሆኑ ተማሪዎች መንቀሳቀሻ የሚሆናቸው የዊልቸርና እንዲሁም ክራንቾች 33 ተማሪዎች ያክል ባገኘነው መሰረት ለእነሱም አዘጋጅተን አቅርበናል ማለት ነው። እንግዲህ በጠቅላላ ሲታይ ይሄንን ጠቅላላ ወጪው ለሚዲያው ብቻ የሚሆን ከ800 ሺህ ብር በላይ ወጪ አውጥተናል። ለዝግጅቱም ይህንን ማቴሪያል ለመግዛትም ማለት ነው። እንዲሁም ደግሞ ለአካል ጉዳተኞቹ የሚሆን ከ400 ሺህ ብር ያላነሰ ወጪ የተደረገበት ስራ ነው ማለት ነው። ስለዚህ ይህንንም ደግሞ አሁንም ኢዱካንስ ከአጋር ድርጅቶች ጋር ከሌሎች ዶነሮች ጋር በመሆን
سراون أقلات فن من قتل مهونون بزيو أقلات عمي دموك على مقباتهم مثل قالن يكللون تمرت بيروب موكل دقافوني التركبوت يمن مهرال لما الدايركتر الدايركتر أتو أفكي عارين دتنا قروت بكلل ويتمرت سيكتورون إيا دقفو كاللو قبرس النايد رجيتوش قنبار قدم يهونو إدوكانس بطورنتو لتقودو سمنت تمرت بيتوش الناس سلاسة صوست لمي هونو تماريوش لا درق ودقاف مزقان أقربو بكت تايم ليلو تشاكالات يكللون يتمرت سيكتورن بمرقف يبكولا تشون أستواصو انديها بركوتو تري أقربوال إدوكانس international NGO بزاريولت بهولت زونوتشلاي دغاف يادرغ يگنيال اي دغاف لسمنت تمرتبيتوچ ي ميني ميديا ماتيريالز دغافنا ل 33 اكال گوداتنيا تماريوچ يويلچرنا يكرانچ دغاف نو يادرغ يالو اي دغاف እንደሚታወቀው ልዩ ፍላጎት የሚያስፈልጋቸው ተማሪዎች ድጋፍ ያስፈልጋቸዋል ይህ ማለት በነበረው ጦርነት ያካል ጉዳት የደረሰባቸው ተማሪዎች መደገፍ ልዩ ትኩረት ሰጥተን እየሰራን ያለነው ስራ ነው እንደ ክልል ትምህርት ቢሮ ስለዚህ ይህን ስራ ኢዱካንስ አንዱ አጋራችን በመሆን ይህን ስራ ያገዘን ስለሆነ በጣም እናመሰግናለን ይሄ ደግሞ ለ በትምህርት ቤቱ ለሚማሩ ተማሪዎች ትልቅ እፎይ የሚያሳይ ነገር ነው በጣም ሊደግፋቸው የሚችል ነገር በመሆኑ እንደ ክልል ትምህርት ቢሮ እና እንደሚደገፈው ተማሪ ከልብ እናመሰግናለን ይህ ድጋፍ ደግሞ ኢዱካንስ በዚህ የሚቆም ድጋፍ አይደለም ለአፋር ትምህርት ያደረገ ያለው አስተዋጽኦ ትልቅ ነው አሉን ከምንላቸው ተራዶ ድርጅቶች ወይም አጋሮች ትልቁ አጋራችን የኢዱካንስ ድርጅት ነው በአካባቢው የሚገኙ የጤና ተቋማት የተሻለ የጤና አገልግሎት ያገኙ መሆናቸውን የእዋ ወረዳ ነዋሪዎች ገለጹ። አማን ዩሱፍ ተጫማሪ ዘገባለው። በፈንቲረሱ እዋ ወረዳ የሚኖሩ የማህበረሰብ ክፍሎች በአካባቢያቸው የሚገኙ የጤና ተቋማት የተሻለና ቀልጣፋ የጤና አገልግሎት እየሰጣቸው መሆኑን ገልጸዋል። ባለፉት ጊዜያቶች በአካባቢው ተከስቶ በነበረው በሰው ሰራሽና ተፈጥሮ አደጋዎች ምክንያት ተቋሞች የሚፈልገውን አገልግሎቶች ለመስጠት አስቸጋሪ ሁኔታዎች መፈጠራቸውም ይታወቃል። ሆኖም የክልሉ መንግስት ከባለ ድርሻ አካላት ጋር በመሆን አገልግሎት እንዲጀምሩ መደረጉም ተገልጿል። ያለሌ ሱቡላ ጤና ጣቢያ ያገልግሎቱ ተጠቃሚ ማህበረሰብ ክፍሎች እንደተናገሩት በአካባቢው የሚገኙ የጤና ማዕከላት የመንፈልገውን አገልግሎት እየሰጠን ይገኛል ብለዋል። አው ኪብራ ያክ ተከክስሂ ፈራከመቲ ሀንደው ሂኒሂ ወደዚህ ጤና ጣቢያ የመጣሁት የታመመ ልጅን ለማሳከም ነው። ጤና ጣቢያው ጥሩ ህክምና አድርጎልኛል መድሃኒትም ለልጄ ሰጥተውልኛል። ወደ ጤና ጣቢያው በመንመጣበት ጊዜ ሐኪሞችና መድሃኒቶችን እናገኛለን። ሐኪማ ገይናህነኑ ዳውት ካዱ ገይና ተባንከ ኮና በራል ምርመሪ መናሃይ ዳላይ ካዱ አክለብና ለሐውን ንኒ ቡዳልማ መናይ ጤና ጣቢያ ለብና ታዋይ አግደክነ ተኒ መሐቅ ተህተኒ ሂንቴንኪ በጤና ጣቢያው አስፈላጊውን ህክምና ያገኘን እንገኛለን። በተለይ በእናቶችና ህፃናት ጥሩ አገልግሎት እየተሰጠን ይገኛል። በተለይ እናቶች ምጥ ሲያጋጥማቸው የአምቡላንስ አገልግሎት አግኝተው ወደ ጤና ጣቢያ እንዲመጡ እየተደረገ ይገኛል። በተጨማሪም ከጤና ጣቢያው አቅም በላይ የሆኑ ጉዳዮች ሲያጋጥሙ ወደ ተሻለ የህክምና ሪፈር እንባላለን። ይህንን ለማስቀረት በወረዳችን ሆስፒታል ቢከፈትልን ጥሩ ነው። ዳይላኒ ሀባና ለፈርዲማና ዳውይ ካዱ ገይና በጤና ጣቢያው አስፈላጊውን ህክምና ያገኘን እንገኛለን። ሐኪሞችን በሰዓቱ እናገኛለን። የመድኃኒት አቅርቦትም ጥሩ ነው። ነገር ግን ሪፈር በመንባልበት ጊዜ ረጅም ርቀት እንጓዛለን። በመሆኑም አካባቢያችን ላይ ሆስፒታል ቢገነባልን ብለን እንጠይቃለን። ጤና ጣቢያው ለጤና አገልግሎት ተጠቃሚዎች አስፈላጊ የሆኑ የመድኃኒት አቅርቦት እንዲያገኙ እየሰራ መሆኑን የጤና ጣቢያው የመድኃኒት ክፍል ኃላፊ የሆኑት አቶ እስክንድር ተናግረዋል። ለማህበረሰቡ ማንኛውም አይነት አገልግሎት እንሰጣለን። መድኃኒቶች ደግሞ ያው እንደምታዩት የተወሰነ መድኃኒት አለ። ሄልዝ ኬር ፋይናንስም ተጠቃሚዎችን ግዢ እንፈጽማለን። በርግጥ በፈልግንበት ሰዓት ላይ ግን ኢፕሳን ባሉ መድኃኒት ድርጅት እኛ ግዢ ለመፈጸም በምንሄድበት ሰዓት ላይ የምንጠይቃቸው መድኃኒት የለም በመባል ምክንያት አንዳንዴ ስቶክ አውት የሚሆንበት ጊዜ አለ። እኛ ግን ራሳችን አዘጋጅተን በራሳችን በጀት ራሳችን መድኃኒት ገዝተን ማህበረሰቡን ችግር ለመቅረፍ ሄልዝ ኬር ፋይናንስ ባለው ሲስተም ዘርግተን እየተንቀሳቀስን ያለ ነው። ማህበረሰቡ ኦልሞስት 95% አገኛል ብዬ አስባለሁ። ምክንያቱም በአሁኑ ሰዓት ላይ ይህን ጣጣቢያ እንደምታየው
አሞክሳሲሊን የሚባል መድኃኒት ብቻ ነው ይበላል። ይሄም ደግሞ እንደ ሀገር አቀፍ ስቶክ ሀውስ ነው እንጂ እኛ ጋር ብቻ አይደለም ያለውና ከዛው ጫለው ግን ፔዲያትሪክ ሆነ ጄሪያትሪክም ድራጎች እንደምታዩት ሁሉም አለን። በመጨረሻም የአዋ ወረዳ ጤና ጽህፈት ቤት ኃላፊ ሆኑት አቶ አህመድ ሐመዱ እንዳሉት በወረዳው የሚገኙ ሁሉም የጤና ተቋማት ማህበረሰቡ የሚፈልገውን አገልግሎት በመስጠት ላይ እንደሚገኝ ገልጸዋል። በጤና ተቋሞች የሚሰጠው ጤና ጣቢያ ምናልባት እናንተ ዛሬ ያያችሁት አንድ ጤና ጣቢያ ነው። በወረዳ ደረጃ እንደ አጠቃላይ ሲናይ 3 ጤና ጣቢያና 13 ጤና ክልሎች አሉ። 3ቱም ጤና ክልሎች ላይ ኒውትሪሽን አገልግሎት ይሰጣል፣ ክትባት አገልግሎት ይሰጣል፣ ኖርማል ፔሽንት ተኝቶ ማለት ህክምና አገልግሎት፣ ኦብድ ላይ ተመላላሽ በሽተኞችም ይኖራሉ። አጠቃላይ ሲናይ ወረዳ ደረጃ ላይ አምቡላንስ ሰርቪስ ይሰጣል። ተቋሞች ላይ ያው 100% አገልግሎት ከጦርነት በፊት በነበረው ሁኔታ ባይመለስም ወደ ትራክ ላይ ገብተን ትራክ ላይ ውድድር ጀምረናል ማለት ነው። በጤና ተቋም ላይ እንደ ወረዳ ሲናይ ይሄ በተለይ በተፈጥሮና በሰው ሰራሽ አደጋዎች ተደጋጋሚ ጉዳት የደረሰበት ወረዳ ነው። ጦርነት በተደጋጋሚ እዚህ አካባቢ ነበር የነበረው ጦርነቶች። በዚህ ምክንያት የነበሩ ሲስተሞች በሙሉ ዜሮ ነው የተመለሱት። ከዜሮ ተነስተን ተቋሞች ወደ ሲስተም ውስጥ ገብቶ ወደ ስራ ለማስጀመር ግን እንደ ወረዳ አጠቃላይ በጤና ሴክተርም በተለይ ሴክተርም በወረዳ አስተዳደር በሚመራ ቲም ተዋቅሮ አጠቃላይ የሚያስደምም ስራ ተሰርቷል ማለት ይቻላል። የእስራኤል ጦር 1.1 የሚሆኑ የጋዛ ነዋሪዎችን በ24 ሰዓታት ውስጥ እንዲወጡ መጠየቋን የተባበሩት መንግስታት ድርጅት አስታወቀ። መሐመድ አሊ ተጨማሪ ዘገባል። የእስራኤል ጦር 1.1 ሚሊዮን የጋዛ ነዋሪዎች በ24 ሰዓት ውስጥ እንዲወጡ መጠየቁን የተባበሩት መንግስታት ድርጅት አስታወቀ። ጦሩ በሰሜናዊ ዋዲ ጋዛ የሚኖሩ ነዋሪዎች ወደ ደቡባዊ ጋዛ በ24 ሰዓት ውስጥ መዛወር እንዳለባቸው ለተባበሩት መንግስታት ድርጅት መናገሩን የተመድ ቃል አቀባይ ተናግረዋል። በዚህ አካባቢ የሚኖሩ ፍልስጤማውያን 1.1 ሚሊዮን አካባቢ ሲሆኑ ይህም ከጠቅላላው የጋዛ ሰርጥ ህዝብ ግማሽ ያህሉ እንደሆነም ነው ተመድ ያስታወቀው። ነዋሪዎች እንዲወጡ ከተጠየቀባቸውም ውስጥ በርካታ ህዝብ በተጨናነቀ ሁኔታ የሚኖርባት የጋዛ ከተማን ያጠቃልላል። ትዕዛዙ የተላለፈው በጋዛና ኢየሩሳሌም ሰዓት አቆጣጠር ትናንት እኩለ ሌሊት አካባቢ መሆኑም ተገልጿል። የእስራኤል ጦር መኮንኖች በጋዛ ተቀማጭነታቸውን ላደረጉ የተባበሩት መንግስታት ቡድን አመራሮች ስለተላለፈው ትዕዛዝም ነግረዋቸዋል። ትዕዛዙ የተባበሩት መንግስታት ድርጅት ሰራተኞችን ጨምሮ በተባበሩት መንግስታት ተቋማት፣ ትምህርት ቤቶች፣ የጤና ማዕከላትና ክሊኒኮች የተጠለሉ ፍልስጤማውያንም ያጠቃልላል ተብሏል። የተባበሩት መንግስታት የጋዛ ህዝብ የማስወጣት እቅድን በመቃወም ሁኔታውን የከፋ ያደርገዋል ሲሉም እስራኤል ውሳኔዋን እንድትቀለብስ አጥብቀው ተማጽነዋል። እንዲህ ያለ የህዝብ እንቅስቃሴ አስከፊ ሰብአዊ መዘዝ ሳያስከትል መተግበር አይቻልም ሲሉም የተባበሩት መንግስታት ባወጣው መግለጫ አስጠንቅቋል። እስራኤል ምድር ላይ ልታደርግ ላቀደችው ወታደራዊ ዘመቻ በጋዛ ሰርጥ ድንበር በርካታ ወታደሮችና ከባድ መሳሪያዎችን እያሰማራች ትገኛለች። ሐማስ ላደረገው ጥቃት ምላሽ ነው በሚል እስራኤል እረፍት የሌለው የአየር ጥቃት እየፈጸመች ትገኛለች። ካለፈው ቅዳሜ ጀምሮ የእስራኤል አየር በጋዛ ላይ እየፈጸመ ባለው የአየር ድብደባ 6000 የሚደርሱ ቦምቦችን በከተማው ላይ መጣሉም ተገልጿል። ከአፋር ቲቪ ለሰዓቱ ያዝናቸው ዜናዎች ይህን ይመስሉ ነበረ። ከዜናዎቹ ጋር አብራችሁ ቆይታ ያደረኩት እኔ ሰዓድ አብደላ ነኝ። እስከ ዜናው ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን።